ጤና ይስጥልን በድጋሚ እንደምን አድራችኋል ተመልካቾቻችን አንድ ሰዓት መጀመሩ ጤና ይስጥልን ኢትዮጵያ ዝግጅታችን በርግጥ የተለያየ ዝግጅቶችን ወደ ተመልካቾቻችን ያደረስን ያገልጋይነትን ቀን ምክንያት በማድረግ ትንሽ ገፋ አድርገን ጀምረናል ማለት ነው ከዚህ ሰዓት ጀምሮ እንግዲህ የተለያየ የጤና ይስጥልን ኢትዮጵያ ጉዳዮችን በየማሉ ደግሞ ያገልጋይነት ቀንን የሚመለከቱ መረጃዎችን ያደረስን ከእናንተ ጋር ቆይታ የምናደርግ ይሆናል ነጻነት ፍቅሩና ተስፋይ ጫኔ እስከ 2:30 ድረስ ከእናንተ ጋር ቆይታ እናደርጋለን አብራችሁ እንድትቆዩ ነው የምንጋብዘው ለመከታተል እንዲያመቻችሁ ዘንድ ጉዳዮችን ወደ እናንተ እናድርስ በቅድሚያ ዛሬ ታስቦ የሚውለውን የአገልግሎት ቀን አስመልክቶ ለረጅም ዓመት በተለያዩ ተቋማት ካገለገሉ ሙያተኞች ጋር ቆይታ አድርገናል ወደ እናንተ እናድርሰዋለን በሌላ በኩል ደግሞ በነጻ ህክምና የሚሰጠው የልብ ማዕከል አላቂ ህክምና ቁሳቁሶች ቢሟሉለት ለብዙዎች ተጠባባቂ ህሙማን መድረስ እንደሚችል ተገልጿል በዛው ውስጥ ያሉ ደግሞ ህክምናውን የሚሰጡ ሰዎችን ተመክሮ ትጋትም እንደዚህ ወደ እናንተ እናደርሳለን ከውጭ ደግሞ በህፃናት ላይ የሚፈጸመው የጉልበት ብዝበዛ የወደፊት ህይወታቸውን አደጋ ላይ የሚጥል መሆኑን የተባበሩት መንግስታት ድርጅት አስታውቋል ይሄኛውም ወደ እናንተ የምናደርሰው የማለዳው ሌላኛ ጉዳያችን ነው ሳምንቱን በታሪክ ዘገባችን ደግሞ በብዙዎች ዘንድ ባለም አቀፍ ደረጃ ሜዋን ወይም ደግሞ በሀገራችን ሚያዝያ 23 የሚከበረው የላብ አደሮች ቀን በብዙ ትግል ውስጥ በአሜሪካ ስለመከበሩ ወይም ደግሞ በዚህ ሳምንት ውስጥ መስከረም 5 በአሜሪካ ስለመከበሩ እናስታውሳችኋለን እነዚህና ሌሎች ጉዳዮችን ይዘን እስከ 2:30 ከእናንተ ጋር ቆይታ እናደርጋለን አብራችሁን ቆዩ እንመለሳለን ለሊት በፓውዛ ይሰራሉ ይሄ አዲስ ለመምር ነው በእንጦጦ አይቻለሁ በቦሌ መንገድ አይቻለሁ ጧት ጧት 11 ሰዓት ተኩል 12 ሰዓት ብትነሱ ሴቶች እናቶች በዛ ሰዓት ቁጥጥር ያለ አይመስለኝም መንገድ በታማኝነት ይጠርጋሉ ምንም እንኳን እኛ በኋላ ያሻን ብንጥልበትም ለይት ተነስተው ይጠርጋሉ ይሄ ቀላል ልምምድ አይደለም ግብርና ላይ የኤክስቴንሽን ሙያተኞች ህክምና ላይ ኮቪድ ጋር ተያይዞ የህክምና ሙያተኞች የሚያደርጉት ነገር የሚገርም ነው አንድ ሰው እንጦጦ ራንደምሊ ሲሄድ ተለቅ ያሉ ሰው ሸበተው ሰው ላስቲክ ይዘው እንጦጦን በእግራቸው እየሄዱ ቆሻሻ ይጠርጋሉ ጠየቁ ማናቸው ብዬ ቮለንቲር ናቸው ዜጋ ናቸው ጊዜያቸውን አልባሌ ቦታ ፌስቡክ ላይ ከማጠፋ በሳምንት አንድ ቀን ሄጄ እንጦጦን ባጸዳ ያሉ የገባቸው ሰው ናቸው ይሄን ማስፋት ያስፈልጋል ለምሳሌ አዲስ አበባ ላይ 100 ሃይ ስኩል አለ ብለን እናስብ 100 ሃይ ስኩል አንዳንድ ቀን ለማጽዳት ከተማውንም ይሁን እንጦጦንም ይሁን ሸገር ለማጽዳት ቢወስን ለምሳሌ እንጦጦን ቢወስኑ 100 ቀን ከተጸዳ በአመት ውስጥ 365 ቀን ነው ያለው በሶስት ቀን አንዴ እንጦጦ ይጸዳል ማለት ነው ሰው በነጻ ማጽዳትን ካለመደ ከፍለውም አይሰራም ሌባ ነው የሚሆነው ተመልሰናል ተመልካቾቻችን ከመልእክታችን ኢትዮ ቴሌኮም የሁልጊዜ አጋራችን ስለሆነ እናመሰግናለን ጤና ይስጥልን ኢትዮጵያ ዝግጅታችን የሚጀምረው ዓለም አቀፍ መገናኛ ብዙሃን በፊት ገጾቻቸው ምን ጉዳዮችን አነሱ የማህበራዊ ትስስር ገጾች ሴትኞቹ ትኩረት ስበዋሉ የሚለውን ነው የምንጠይቅበት ከዛ አስቀድመን ግን አንዳንድ መረጃዎችን እየተመለከትን ነበረ አልጀዚራ ይዞት የወጣው አንድ መረጃ አለ የታይዋን ፕሬዝዳንት ጻይ ኢንግ ማለት ነው ወደ ኢስዋቲኒ አምርተዋል በቀድሞ ስሟ ደግሞ ሲዋዝላንድ ትባላለች
چی هاجر بدوب آفریقا اندیم دمو به موزامبیک دنبالیم تجارا هاجر نج و دزی چاجر آگن توال ویم دمو مکن تاچوسه سمتوال یک آنو بات مکنیت دگمو کمی درگوتی ولتیوش کنیم نت بالفه هاجری تون گدی نز آیوت آچوبتن ویم دمو که کنیا گذاز نز آیوت آچوبتن هم سامسنج عمت لاماکبر زگیجتی در رگش نیم تگنجو اینن لام تادم مهونم تسمتوال این دوم رجانم. ناو سواتی اینگی کادم سیلسمانی که یه رشته سوازیلند منابعم بدم چندی شاعر نات مورد آن نت وارد میلیون هزبا که بیار لات نات نگرگن کافریکا بدم هفتم کمی بالا هاگرات نات نه دو منابع بالام لای چنین آساتون تکراره چنین نی تو سالی نوریش لارگی دنیارلهم به نگوسای بیست سال متن مرا هاگر نات نه بدم چندی شنگن کافریکا و در آسرانی در جالای نمتنگیو به متانیات انتونانه بدم تنشیز بگن تلگی کنومی لات هاگر نات نه گریخ لبته تایوانم برکات هاگرات نه دیتنی شاعرات نه چو اون نیست سطوحی آلوده نه که نزیم مکاکل یکی هاگر آن دو آنات و دسترسوس گرما میمونه هاگر آتنا چون لتایوان اون نیست سطوح مگرگن چینا بتلا یو دیپلماسی سراغش لتایوان اون نیست سطوح هاگر آت کوتر که یزیور اگزیک انسانو من البته چینا چانا یاسر در رشته باشه میل سطوح چینا تایوانن یه راسی یکزاتی هاکل نت بلانیم بتوانو نگرگن این نمتنانی میشرش رو امدمو یه میگافاتن هیلوالا وی نتنن دمنکات نمیل ادرگانه متقدر و تایوان دگمو اون نیست آتن اکال تا کبرالچ نیم دم مو مرد بنیای وانه گنجینه تدرگالچ که سواتی نیگارم من دزیو گنجینه تالات نیو پریزیدنت غری بولد چی اسراس منت اند اروپایانو کوتادر و دزی چاگر راک نتوانه بره به کرمواسی وازلندیا هنوز سواتی نیگری به علامتشون یه HIV ایرس رجت به صفات و ایم دم مو ورشی نیو که تصفاف باچو هاگرات مکاکل تا کاش نات ساتچو مگری و ده به اند اروپایانو کوتادر بولد چی اسراس منت و دزاسی هکانو هاگری تو بزی کاوسوست نبره چی تر HIV مدانی تو چند راه تا با مدرک من دزیو یتوق آلو آهن دگمو و دزی چاگر آگن توال که زا ول فنگری مده بنا گن منت کمی اوک ناسات توات مده بنا گن منت لمی ادرگو هاگرات دمو چینا کوتان تن تگلز آلات چنا برگه کدام مسیلند دالکو اسراسوس تاگرات ناتو یه تایوانن ده هاگر قدر او کن نیست تو تن نزی هاگرات انگری بذم تن نشیمی بارونا دستی توش منم ناتو نزدیم من البات کن چینا یا کای مسمر نو از کم داره چل نزی هاگر لذی چل تایوان انتن دیگاف میاد رو هاگر یه نی دیپلماتیک نیم ناتون دیا قرار توی میل و نگرانیا آن دگودایی مهابرای مگرانیا بزهالای کالو گوداوش مکاکلان سان مهابرای میڈیا ولی لش گوداوش من دناشوی تن شرایش روی آلو توی میل ولی نگرندگو که آنلاین کفل بال در واتشن سلامونی زیگنیال سول نیتر درک الان منو من گوداوش چالو برکت یارو بودیم چالو به مهربانی می دیاو لای بتریم دکمه اونگی ایتالیا لیت میاد درگاتن ور جمران آل پاگمی اونگی کلیلو چاگرات بتریم ایتالیا یالات ور نه چهسر سوستوری آلن اگر بچنی اگر می توپیان دونی چتاو کن پاگمی این دکمه بتریم یوکانات یه مکبر مرهاگب رو چند دلی تاو کن زاری اگر گلود کنم یه گودای اونگی که تنانت جمرو برکات توچ به مهربانی سرگز آچوس یا گر رو ثینه بر اگر گیو چهچرن مکبر نداله بن بس فاتسی نساین برانو زاری دمو کمال دادجم روم به کت فسرد چه تمشوان ساتنون بر گری اغلب گیوچنی یا کبر نمین گنجوی تلیا یو زاری به بازی مراقب رنگی تلیا یو نس اغلب لوتو چی سات آلو اغلب گیوچم تگبی کبر اندی سات آچه در رگال تبلو گری کمال دادجم رو به مهربانی سرگز وچم شفان یا گنج یک گنجال به تلیا مسکل دبا بایلا یه نبرو خونت به کت فسرد چه بات جمری تلیا یو سوچ به فوتو چم یا گارو یک گنجال گری بازی با پاگمیور لیلچم مراقبروچ به تکاتای یک اتلاعلو زاری اگر گین نت کن گری کاماله رو جمرو کتنان تمام شام جمرو به ما برای تسرگسوش به صفات گری یه تگار ریگ گنیل زاری مولو کنن به ما برای تسرگسوش لینم ملکه توی منچلو اندو گودای یه نونا گری اگر گیوچنم مغفرندال بن از کدومانم سنانه سانه برای بتریم برکات تو چلو بتری ایوزر پوچوست منالباتم یه نسوند کاملا نرده منچلو به نسبو تاسن نونو نگرگن از بین میگله گلوکان کلیت به تلهای یونی توسطانو میگله گلو اگر گیو چالو نه یه اگر گلو دکن لنه سومو کنم استاتنو دزیم اگر گیو مدرمو میگله گله بتنو نه بدم لمن مسکاگن میام چه اینه آو بزوچنم سناین بر تو رومی سرودن بزو سوچ متو مهربای می دیا ولی سیام مسکنون دن بر نست او سال لن کذاب تا چم ماری دگمو بدال در رسات بینی میلو گله سوچ من دزیو بزو تا چونو به مهربای مگنایی بزوان سیاگارون دن بر نه برکات وچ ملاشوشی سیستو بتن نست او سال نه مهربای می دیا لب گونتم میهنم کدام سیل دال کوسول تروچ لمام مسکن متفوچنم لمام کس دند مساله هنو یه تکم
እየተጠቀመነ ያለው ያገለግለ ነው በትክክል ያው ለበርካታ አመታት አገልግሎት የሰጡ ሰዎችም እንደዚሁ ወቀና ያገኙ ተመልክተናልና እንግዲህ ይሄ ያገልግሎት ቀን አንዱ በማህበራዊ ሚዲያ ሰፋ ያለ ሽፋን ያገኘ የሚገኝ ጉዳይ ነው ሌላው ደግሞ ተናንትና እንደዚሁም ማምሻውን በስፋት በማህበራዊ ሚዲያዎች ሲዘዋወር የነበረው ጉዳይ የዚህ የአፍሪካ የአየር ንብረት ጉባኤ ነው በኬንያ ናይሮቢ ከትናንት ጀምሮ እየተከናወነ ይገኛል እንግዲህ በዚህ ላይ ከኢትዮጵያም የፕላንና ልማት ሚኒስቴር ዶክተር ፍጹም እንደዚሁም ደግሞ ፕሬዝዳንት ሳልወርቅ ዘውዴ እየተሳተፉ ይገኛሉ እንግዲህ ከዚህ ከአፍሪካ የአየር ንብረት ሁኔታ ጋር በተደጋጋሚ እንግዲህ ወደ ኋላ መለስ ብለን ስንመለከት ከኮፕናገን ጀምሮ አፍሪካ ያለ እዳዋ በዚህ በ አየር ንብረት ለውጥ ጥፋት የሚደርስባት በድርቅ በጎርፍ በተለያዩ የአየር ንብረት ለውጥ የሚያስከትላቸው ችግሮች ምክንያት የምትፈተን አህጉር ናት ነገር ግን በአንጻሩ ደግሞ ለአየር ንብረት ለውጥ የምታበረክተው አስተዋጽኦ ጥቂት የሚባል ነው በካይ ጋዞችን የሚለቁት ያደጉት ሀገራት እንደሆነ ይታወቃል በትክክል ስለዚህ በዛ ምክንያት እንግዲህ አፍሪካ በተደጋጋሚ ድምጿን ስታሰማ ነበር በተለይም ኢትዮጵያ በመሪዎቿ ባለም አቀፍ መድረኮች ሳይቀር ይሄን ጉዳይ በተደጋጋሚ ስታሰማ እናስተውሳለን አሁን እንግዲህ አፍሪካ የራሷን ጉባኤ አዘጋጅታለች ከዚህ ጉዳይ ጋር በተያያዘ የተለያዩ ተጋባዥ ሀገራት መሪዎች ይገኛሉ እንደዚሁም ደግሞ የአፍሪካ ሀገራት መሪዎችም በኬንያ ናይሮቢ በዚህ ጉዳይ ላይ የመከሩበት ይገኛሉ እንግዲህ ኢትዮጵያ ይሄንን የአየር ንብረት ለውጥ ለመከላከል በራሷ ተነሳሽነት እንግዲህ ላለፉት 5 አመታት የግሪን ሌጋሲ የአረንጓዴ አሻራ መርሃ ግብር እየተከናወነ ይገኛልና ሌሎችም ጉዳዮች ተነስተው በዚህ በጉባኤው ላይ የመነገራቸውን ሰምተናል በርካቶችም በማህበራዊ ትስስር ገጻቸው ያጋሩት ጉዳይ ነበር ከዚህ ጋር በተያያዘ አንድ መረጃ ወጥቷል በተለይም የተባበሩት አረብ ኤሚሬቶች የኮፕ 28 በቅርቡ ቀጣዩን የዓለም አቀፍ የአየር ንብረት ጉባኤ እንደምታዘጋጅ ታውቃል እንደዚሁም ደግሞ በታዳሽ ኃይል ላይ ሰፋ ያሉ ተግባራትን እያደረገች ትገኛለች የተባበሩት አረብ ኤሚሬቶች በአፍሪካም እንግዲህ $4.5 ቢሊዮን የታዳሽ ኃይልና እንደዚህ የንጹህ የሆነ ኢነርጂን ወይም ኃይልን ማመንጨት የሚያስችል ኢንቨስትመንት እንደምታደርግ ተሰምቷል ይሄም እንግዲህ ትልቅ የሚባል ለውጥን ያመጣል ተብሏል በአጉሪቱ የታዳሽ ኃይል ማመንጨት ላይ ማለት ነው ሌላው በርካቶች የተጋሩት ጉዳይ ይሄ ነው ወደ ባህር ማዶ ሻገር ስንል ደግሞ የሰሜን ኮሪያና የሩሲያ ጉዳይ ነው በስፋት እየተነሳ የሚገኘው ከዚህ ጋር ተያይዞ ብዙዎች እያነሱት የሚገኘው ጉዳይ ምንድነው ሰሜን ኮሪያ በተለይም ለራሽያ እንግዲህ መሳሪያ እየሸጠች ነው ተብሎ የጦር መሳሪያዎችን እየሸጠች ነው ተብሎ ስሟ ይነሳል በተደጋጋሚ ይሄን ተከትሎም አሜሪካ ምናልባትም የዚህ የጦር መሳሪያ ሽያጩ እየተደረገ ከሆነ ሰሜን ኮሪያ ከበድ ያለ ቅጣት እንደወይም ደግሞ ማዕቀቦች ይጠብቋታል ብላለች ጃክ ሱሊቫን የፕሬዝዳንቱ የደህንነት አማካሪ ናቸው ይሄንን ያሉት ከዚህ ጋር ተያይዞ ኪም ጆንግ ኡን ምናልባትም ወደ ሩሲያ ሊያቀኑ ይችላሉ የሚለውም ጉዳይ አብሮ እየተነሳ ይገኛል እንግዲህ ከ2019 በኋላ ወደ ሩሲያ ሲያቀኑ የመጀመሪያቸው ነው የሚሆነው ኪም ጆንግ ኡን ሁለቱ መሪዎች እንግዲህ ፑቲንና እንደዚሁም ደግሞ ኪም ጆንግ ኡን በዚህ በአመራር ሂደታቸው ይመስላል በርካቶች እንግዲህ እንዳምባገነን ይመለከቷቸዋል በተለይም ኪም ጆንግ ኡን እንግዲህ ከቤተሰቦቻቸው የወረሱትን ስልጣን ይዘው አሁንም አገራቸውን እያስተዳደሩ ይገኛሉ ከኒኩሌር ጦር መሳሪያዎች ጋር በተያያዘም በተደጋጋሚ በማስወንጨፋቸው ከዓለም ሀገራት እየደረሰባቸው ያለውን ጫና የምናውቀው ነው እንግዲህ እሳቸውም ወደዛ የሚያደርጉት ጉዞ በርካቶች በማህበራዊ ትስስር ገጽ እንደዚሁም በድረገጾች ላይ በፊት ለፊት ይዘውት የወጡት ጉዳይ ነው በመጨረሻም ደግሞ እዛው ሩሲያ ላይ ቆይተን አንድ ጉዳይን እንመልከት ጀነራል አርማጌዲዮን ወይም ደግሞ ጀነራል ሰርጌይ የሚባሉትን የሩሲያ ጀነራል ብዙዎቻችን እናውቃቸዋለን ነገር ግን ለበርካታ ጊዜያት ከሚዲያ እንደዚሁም ደግሞ በአካልም ከመታየት ጠፍተው ነበር በተለይም ደግሞ ከሰሞኑ የዋግነር ቡድን መሪ ፕሪጎዥን ከመሞት ጋር ተያይዞ እኚህ ሰው ሴት ናቸው የሚለው ጥያቄ አስነስቶ ነበር ነገር ግን አሁን ላይ እሳቸውም ታይተዋል ተብሏልና እንግዲህ ምናልባትም ካሁን በኋላ ከፕሪጎዥን ግድያ ጋር በተያያዘ ምጃቸው ኖርበት ይሆን ነው የሚለውን ነው ብዙዎች እያነሱ የሚገኙት በተለይ የጦር መሪ ናቸው አርማጌዶን የሚል ቅጽል ስም አላቸው በትክክል በጣም ቆራጥ የጦር መሪ እንደሆነ ነው የሚነገርላቸው በመጨረሻ ጊዜም የተመለከትናቸው የዋግነር በሩሲያ ላይ ጦር ከፍቶ እንደነበር ይታወቃልና በዛ ጊዜ ማስጠንቀቂያ ሲሰጡ ነበር የተመለከትናቸው ነገር ግን እዚህ ላይ እንግዲህ ብዙዎች የሚያነሱት ጉዳይ ምንድነው ከፕሪጎዥን ጋር ከቀድሞ የዋግነር መሪ በቅርቡ ይወጡ ካለፈው ጋር ማለት ነው ጥብቅ ግንኙነት እንደነበራቸው ይነሳልና ምናልባትም የሳቸው መጥፋት ከዛ ጋር ግንኙነት ፈጥሮ ብዙዎች ጥያቄ ሲያነሱበት የነበረ ጉዳይ ነው ነገር ግን ትናንትና እኚህን ሰው እንግዲህ በፎቶ ለመመልከት ተችሏል መንገድ ላይ በርካቶችም ያንን ምስል ሲጋሩት ነበረ ለማለድ ያስኳቸው የማህበራዊ ትስስር ገጽ ጉዳዮች እነዚህን ይመስላሉ ሶል እናመሰግናለን ስለመሰጣችሁ እናመሰግናለን
ተመልሰናል ተመልካቾች። ቀደም ሲል እንግዲህ ከጤና ኢንስቲትዩት ኢትዮጵያ ዝግጅታችን ባለፈ ዛሬ አገልግሎት ቀን ነው እነዚህን የሚመለከቱ መረጃዎችን ወደ እናንተ ያደረሰን ነው ቆይታ የምናደርገው ብለናችሁ ነበር። አሁን ደግሞ ይሄው የአገልግሎት ቀን አስመልክቶ የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ያስተላለፉት መልእክት አለ። እሱን ተከታትለን እንመለሳለን። ክቡራን አገልጋዮች፣ ክቡራን አሽከርካሪዎች፣ ክቡራን የተሽከርካሪ ባለቤቶች፣ ክቡራን የአሽከርካሪ ማሰልጠኛ ተቋማት ባለቤቶች፣ ክቡራን የተሽከርካሪ ቴክኒክ ምርመራ ተቋማት ባለቤቶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ እንኳን ለ2016 ዋዜማ በዓልና ጳጉሜ 1 የአገልጋይነት ቀን አደረሳችሁ አደረሰን ለማለት እወዳለሁ። እናንተ በትራንስፖርት ሴክተር የተሰማራችሁ አገልጋዮች ወዳጅን ከወዳጅ የምታገናኙ፣ ዘመድን ከዘመድ የምታገናኙ፣ የማይተዋወቁን የምታስተዋውቁ፣ ዜጎች ከሚፈልጉበት ወደሚፈልጉበት የምትወስዱ፣ እናንተ እህትማማቾችና ወንድማማችነትን የምታጠናክሩ፣ ሁሉንም ያለምንም ልዩነት የምታገለግሉ አገልጋዮች ናችሁና ኢትዮጵያ ታመሰግናችኋለች። እናንተ ውርጩ ሀሩሩ ሳይበግራችሁ እንቅልፋችሁን ጭምር አታችሁ ደከመን ሰለቸን ሳትሉ ዜጎቻችሁን የምታገለግሉ ናችሁና የሀገራችንም ኢኮኖሚ ደምስር ናችሁና በዚህ ቀን በአገልጋይነት ቀን እናንተን በራሴና በትራንስፖርት ሚኒስቴር ስም ላመሰግናችሁ እወዳለሁ። እንግዲህ ዛሬው ቀን የአገልጋይነት ቀን ሆኖ እንዲዘከር መንግስት ሲወስን ቀን አገልጋዮች በሁሉም ሴክተር ያሉ ቀን አገልጋዮች እንዲታወሱ እንዲመሰገኑ እንዲዘከሩ ነው። በአብዛኛው ቀን አገልጋይ በማንኛውም መልካ ምድር በማንኛውም የመንገድ ሁኔታ ሳይበግራችሁ ሁሉም የኢትዮጵያ አካባቢ ዜጎችን ከቦታ ቦታ እያመላለሳችሁ የልባቸውን እንዲያደርሱ ስታደርጉ ኖራችኋል፣ እያደረጋችሁም ትገኛላችሁ። ይሄ ለእናንተ ክብርና ምስጋና አለን። በአንጻሩ ግን ቅድም እንዳያችሁት የእናንተን ስም የሚያጎድፉ ልናስተካክለው የሚገባ በ2016 ልንሰራበት የሚገባ ጉዳይ አለና ቀን አገልጋዮችን እያመሰገን እያበረታታን እንዲበዙልን እየሰራን የቀን አገልጋዮችን ስም የሚያጠፉ የዜጎችን ሕይወትና ንብረት አደጋ ላይ የሚጥሉ ያለ ጥንቃቄ የሚያሽከረክሩ በቂ ችሎታ ሳይኖራቸው መንጃ ፈቃድ በአቋራጭ የሚወስዱና መንጃ ፈቃድ በአቋራጭ የሚሰጡ የመኪና ጤንነትን በአግባቡ የማያስመረምሩና በአግባቡ የማይመረምሩ እነዚህ በ2016 ልቦና ገዝተው ስለዜጎቻቸው ስለወገኖቻቸው ግድ ብሏቸው አቋማቸውን አስተካክለው የተሻለ አገልግሎት እንደሚሰጡ ሙሉ እምነት አለኝ። በዚሁ የዛሬው ፕሮግራም በይፋ መከፈቱን አበስራለሁ። አመሰግናለሁ።
ክብራትና ክብራን ተመልካቾቻችን አሁንም ዛሬ ያገልግሎት ቃል ላይ ነው የምንገኘው ከዚህ በኋላ የምናነሳው ጉዳይ ደግሞ የሌበር ዴይ ወይም ደግሞ የመጀመሪያ ላባደሮችን ቀን ነው የምናነሳው አዎ በነገራችን ላይ ሜዋን ወይም ደግሞ በሀገራችን ሚያዝያ 23 የላባደሮች ቀን በአለም አቀፍ ደረጃ ይከበራል ከዛ ባለፈ ግን ይሄንን ቀን ለማክበር ብዙ መስዋዕትነት የተከፈለበት ነው በ19ኛው መቶ ክፍለ ዘመን መገባደጃ አካባቢ ነው ይሄ ትግል የተጀመረው በተለይም ደግሞ የኢንዱስትሪ አብዮት መስፋፋትን ተከትሎ የተጀመረ እንቅስቃሴ ስለመሆኑ ይነገራል በዚህ ውስጥ እንግዲህ በርካቶች የ8 ሰዓት ጥያቄን ይዘው መነሳታቸው ነው ይቀን እንዲከበር ምክንያት የሆነው ምክንያቱም ከ10 እስከ 16 ቀን ነበር ሰራተኞች የሚሰሩት በዚህ ሰዓት ውስጥ እንግዲህ ምቹ ባልሆነ አካባቢ ህይወትን እስከ ማጣት እንዲሁም ደግሞ አካል መጉደል ለዘላቂ የሆነ የጤና ችግር የሚያጋልጣቸው አካባቢ ነበር የሚሰሩት ይሄ ጥያቄ ይፈታልን የምንሰራው ሰዓትም 8 ሰዓት ይሁን በሚል ጥያቄ ነበር ትግል የጀመሩት ከዛ ጊዜ ጀምሮ የተለያዩ ትግሎች እየተደረጉ ሜዋን ወይም ደግሞ ሚያዝያ 23 የላባደሮች ቀን በመላው ዓለም ይከበራል ከዛ ባለፈ ግን በአሜሪካ በዚህ ትግል ውስጥ ስሟ ከፍ ብሎ ይነሳልና ምናልባት በአሜሪካ ታሪክ ውስጥ ደግሞ ይሄ ሰፊውን ቦታ ይዞ ይገኛል አዎ አጠቃላይ በተለይ ይሄ ላባደሮች ቀን የሚከበረው በተለይ ይሄ የኢንዱስትሪ አብዮት መፈንዳቱን ተከትሎ በጣም በርካታ ሰራተኞች ለጉልበት ብዝበዛ ያደረጉ እንደነበርና ቀደም ሲል ተነሹ እንደነበረው መስራት ካለባቸው አቅም በላይ እንዲሰሩ ይገደዱ ነበር ከዛ በተጨማሪ ደግሞ ረጅም ሰዓታትንም እንደዚሁ ይሰሩ ነበርና ከዚህ ጋር በተለይ ከዚህ ከመብት እንቅስቃሴ ጋርም የራሱ የሆነ ግንኙነት እንዳለው ነው የታሪክ ድርሳናት የሚያመለክቱና እሱን እንደዚህ በተለይ የሰው ልጅ 8 ሰዓት ነው መስራት ያለበት ለሱ ደግሞ መብታችን እንዲከበር ይገባል የሚል ሰፊ እንቅስቃሴ በአሜሪካና በካናዳ እንቅስቃሴዎች ተጀምረው እንደነበርና እንዳልሹ ቀደም ሲል ባለም አቀፍ ደረጃ ሜ 1 ነው የሚከበረው በፈረንጆቹ ማለት ነው ነገር ግን አሜሪካ ደግሞ በዚህ መስከረም 5 ላይ ያከብሩታል ይሄንን የመስከረም 5 ለማክበራቸው ምክንያት የሆነው ሜ 1 ባለም አቀፍ ደረጃ ሲከበር በተለይም ደግሞ አሜሪካውያን አደባባይ ወጥተው ባሉን በሚያከብሩበት ጊዜ ይቀን መስከረም 5 ይሁን ብሔራዊ ቀን አድርገው ነው የሚያከብሩት እነዚህ አሜሪካውያን ስለዚህ በአሜሪካ ታሪክ ውስጥ በዚህ ውስጥ ትግል ያደረጉ ሰዎች የሚታሰቡበት ለይቅርታ ለአሜሪካ ትግል ወይም ደግሞ ለዛሬ አሜሪካ እንዲሆን እንድትቆም ላደረጉ ሰዎች የሚታወሱበት ነውና እነዚህ ሰዎች መታወስ ያለባቸው ወይም ደግሞ በብሔራዊ ቀን መከበር ያለበት መስከረም 5 ነው በሚል ጥያቄ ያቀረቡ በዛ ቀን ደግሞ በርካቶች ህይወታቸውንም አጥተዋል ነገር ግን በአሜሪካ ታሪክ መስከረም 5 መስከረም በገባ የመጀመሪያው ሳምንት የመጀመሪያው ሰኞ የላባደሮች ቀን ብሔራዊ በዓል ተደርጎ ይከበራል በአለም አቀፍ ደረጃ ያው በመላው ዓለም ሜዋን ነው የሚከበረው ነገር ግን በአሜሪካና በካናዳ ግን በዚህ ቀን ተከብሮ ይውላል በ1882 ነበረ ለመጀመሪያ ጊዜ በአሜሪካ የተከበረው አዎ ሌሎች ሀገራትም በነገራችን ላይ በሰፊው የሚያከብሩት በዓል ነው እንግዲህ ያው አሜሪካ ከዚህኛው በተለየ መልኩ በአሜሪካና ካናዳ ይከበራል የሚለው ነገር ነው እንጂ አሁን እንደ ሩሲያ ብትወስጂ በተለየ የምስራቁ ብሎክ የሚባለው በተለይ ከሆነ ጊዜ በኋላ በጣም በሰፊው የሚያከብረው በዓል ነው በተለይ ይሄ ቀዩ አደባባይ የሚባለው አለ አይደል የሩሲያው በጣም የሚታወቀውና የነጻነታቸው ምልክት አድርገው ያውታልና እዛ በወታደራዊ ትርኢት ጭምር ነው የመጀመሪያ እንደውም በዓል አርገው የሚያከብሩትና እንዲሁም ጀርመን ደግሞ ከ1933 በኋላ በተለይ ናዚ ወደ ስልጣን ከመጣበት ጊዜ ጀምሮ ይሄንን በዓል በሰፊው እንደዚህ ብሔራዊ በዓል አድርገው እስከማክበር የደረሱበት አጋጣሚ ነበርና በመላው ዓለም የነበሩ በተለይ መስራት ካለባቸው ሰዓት በጣም በሰፊው ስራ ላይ ያሳልፉ የነበሩ በርካቶች ይሄንን በመቃወም መብታቸውን ሊያስከብሩ ትግል የጀመሩበት ወቅት ነበርና ስለዚህ ከመላው ዓለም ከሚከበርበት በተጨማሪ ደግሞ በአሜሪካ ቀኑ ሴፕቴምበር 5 ወይም ደግሞ የመጀመሪያው ሰኞ ላይ መስከረም የመጀመሪያው ሰኞ ይከበራል የሚለው ታሪክ ነው ልነግራችሁ የፈለግ ነው ሩት ወርቁ አዘጋጅተዋለች ተከታትለን እንመለሳለን እንደ አውሮፓውያን አቆጣጠር በ1884 ጀምሮ የላባደሮች ቀን በሚል ሲያሜ መስከረም በገባ በመጀመሪያው ሰኞ መከበር መጀመሩን ታሪክ ይነግረናል። በ1884 በአሜሪካ ብሔራዊ በዓል ተደርጎ የታወጀው የላባደሮች ቀን ሰራተኞች መስከረም በገባ በመጀመሪያው ሰኞ ከስራ እረፍት ሆነው ቀኑን አስበው ይውላሉ። በአሜሪካ በፋብሪካዎች የባቡር መንገድና በማዕድን ስራ ላይ የተሰማሩ ሰራተኞች ህፃናትን ጨምሮ በቀን ውስጥ ከ12 ሰዓት በላይና 6ቱን የሳምንት ቀናት አመቺ ባልሆነ ሁኔታ ውስጥ ይሰሩ የነበረ መሆኑ ዛሬም ድረስ ለሚከበረው የላባደሮች ቀን ምክንያት የሆነውን የሰራተኞች አመጽ እንዲቀሰቀስ አድርጓል። እንደ
እንደ አውሮፓውያን አቆጣጠር በ1882 በአሜሪካ የሚገኙ ሰራተኞች በቀን ውስጥ የሚሰሩበት የሰዓት መጠንና የሥራ ቀናት ይቀነስልን በሚል ወደ አደባባይ ወጥተው ድምጻቸውን ማሰማት ጀመሩበት ነበር። በኒውዮርክ የተደረገው በታሪክ የመጀመሪያውና ትልቁ የሰራተኞች የአመጽ ሰልፍ በነገግሮች በርችትና በተለያዩ ትዕይንቶች የታጀበ እንደነበር ታሪክ ያወሳል። በሰልፉ በሁሉም የሥራ ዘርፍ ላይ የተሰማሩ በመቶ ሺዎች የሚቆጠሩ ሰራተኞችም ተሳታፊ ነበሩ። የላባደሮች ቀን በዓለም አቀፍ ደረጃ እንዲከበርና ሰራተኞችም መብታቸው እንዲከበር ያደረገው ግን እንደ አውሮፓውያን አቆጣጠር በ1886 በቺካጎ በሺዎች የሚቆጠሩ ሰራተኞች ያደረጉት ሰልፍ እንደነበር ነው ታሪክ የሚያስረዳው። በሰልፉ ቦምብ ፈንድቶ ለ7 የፖሊስ አባላትና ለ8 ዜጎች መሞት ምክንያት እንደነበረም ታሪክ ይናገራል። ይሄ ማርኬት አመጽ የሰራተኞች መብት እንዲከበርና በዓለም አቀፍ ደረጃ የላባደሮች ቀን ተብሎ ቁጥራቸው በርካታ በሆነ በዓለም ሀገራት እንዲከበር ምክንያት ሆኗል። የመጀመሪያው የላባደሮች ቀን በአሜሪካ ኒውዮርክ የተከበረው እንደ አውሮፓውያን አቆጣጠር በ1882 በዚህ ሳምንት ነበር። አሁን ላይ ዓለም አቀፍ የላባደሮች ቀን መስከረም በገባ በመጀመሪያው ሰኞ በዓለም አቀፍ ደረጃ ታስቦ ይውላል። ተመልሰናል ተመልካቾቻችን። ጤና ይስጥልኝ። ኢትዮጵያ ዝግጅታችን ወደ እናንተ እየደረሰ ይገኛል። ከዛ ባለፈ ዛሬ የአገልግሎት ቀን ነው፣ የአገልጋይነት ቀን ነው። ይሄንን ያሰብን በዚህ ቀን ደግሞ የሚተላለፉ መልእክቶችን ወደ እናንተ ያደረስን ቆይታ ያደረግን የምንገኘው ቀደም ሲል አንድ ጉዳይ ያነሳን ነበር ከዚህ ከልብ ሕክምና ማዕከል ጋር ተያይዞ እየሰጠ ያለውን አገልግሎት ምን ያህል ህጻናት ዛሬም ድረስ ወረፋ እየጠበቁ እንዳሉ አንስተን ነበርና አሁን ላይም ይሄ የልብ ሕክምና ማዕከል ባለው አቅም ባለው የሰው ኃይል አገልግሎቱን እየሰጠ ይገኛል። ዛሬ ግን እናስቀኛችሁ የፈለግነው ምንድነው በተለይም አገልግሎቱን የሚሰጠው በአምስት የቀዶ ሕክምና ስፔሻሊስት ሐኪሞች ነው። ከነዚህ ሐኪሞች ጋር ካንደኛቸው ጋር ቆይታ አድርጋለች ባልደረባችን ሳራ ሳለሰላሴ። በተለይም ደግሞ ያላቸውን የስራ ትጋትም እንደዚህ ታስቀኛለች። አዎ፣ ይሄኛው ጉዳይ ያው እንግዲህ መሃል ላይ 2 ሰዓት ደርሶብናል። እሱን ወደ ተመልካቾች እናደርሳለን። ሪሳል እየተበቀች ነው። የ2 ሰዓት አጫጭር ዜናዎችን ተመልክተን እንመለስ። ጤነስተላን ተመልካቾቻችን 2 ሰዓት ሆኗል። የሰዓቱን ዜና እናሰማለን። ሪሳለው ቢሆነኝ አብራችሁን ሁኑ። የተባበሩት መንግስታት ድርጅት በኢትዮጵያ ቋሚ ተወካይና የሰብአዊ ጉዳዮች አስተባባሪ የሚመራ ልዑክ ጅጅጋ ከተማ ገባ። ልዑኩ ከሶማሌ ክልል ርዕሰ መስተዳደር ጽህፈት ቤት ኃላፊ ዶክተር ሁሴን አሺ ጋር የተወያዩ ሲሆን የልዑካን ቡድኑ ከሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ጋርም በተለያዩ የሰብአዊ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። በተለያዩ ጊዜያት የዓለም አቀፍ ድርጅት ተወካዮች፣ ዲፕሎማቶችና አምባሳደሮች ክልሉን መጎብኘታቸውን የተገለጸ ሲሆን በተደጋጋሚም በበጎ አድራጎት ስራዎች የድርሻውን መወጣታቸውን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። በልዑኩ ውስጥ የተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት፣ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን፣ የዓለም ሴቶች ድርጅት፣ የዓለም የግብርና ምግብ ድርጅት፣ የተባበሩት መንግስታት ድርጅት የደህንነትና ጸጥታው መምሪያ፣ በተባበሩት መንግስታት ድርጅት የኗሪዎች አስተባባሪ ጽህፈት ቤት፣ በተባበሩት መንግስታት ድርጅት የሰነ ህዝብ ፈንድና ሌሎችም ዓለም አቀፍ ድርጅቶች ተወካዮች ታንቅ ተገኝተውበታል። ኢትዮጵያና ፓኪስታን ግንኙነት ወደ ላቀ ደረጃ ለማሸጋገር የትብብር ማዕቀፎች በመተግበር ላይ እንደሚገኙ በፓኪስታን የኢትዮጵያ ኤምባሲ አስታወቀ። በፓኪስታን የኢትዮጵያ ባለሙሉ ስልጣን አምባሳደር ጀማል በኩር እንደገለጹት በኢትዮጵያና ፓኪስታን መካከል በትብብር መስራትና ወዳጅነት እንዲጎለብት ለማድረግ የተሰሩ ስራዎች ውጤት አስገኝተዋል። በአገሪቱ መካከል በትብብር መስራትና ወዳጅነት እንዲጎለብት ጥረት በመደረጉ በኢኮኖሚ ዲፕሎማሲ፣ ንግድና ኢንቨስትመንትን ጨምሮ በቱሪዝምና ሌሎች ዘርፍ ትብብራቸው እያደገ መምጣቱን አስረድቷል።
የሁለቱ ሀገራት ግንኙነት በሁለትዮሽ በቀጠናዊና በባለብዙ ወገን ዲፕሎማሲ ግንኙነት ይበልጥ ተጠናክሮ ቀጥሏል ያሉት አምባሳደሩ የሀገራቱን ግንኙነት ወደ ላቀ ደረጃ ማሸጋገር የሚያስችሉ የትብብር ማዕቀፎች በመተግበር ላይ ይገኛሉ ብለዋል። የኢትዮጵያ አየር መንገድ ወደ ፓኪስታን በረራ መጀመሩ የሀገራቱን የህዝብ ለህዝብ ግንኙነት ለማጠናከር መልካም አጋጣሚ መፍጠሩን ጠቅሰው ግንኙነቱ ከኢትዮጵያ አልፎ ለመላው አፍሪካ አጉር በር መክፈቱን ገልጿል። ሁለቱ ሀገራት የአየር ንብረት ለውጥን ለመከላከል የጋራ ቁርጠኝነት እንዳላቸው አመላክተው የኢትዮጵያ አረንጓዴ ሌጋሲ ኢኒሼቲቭ በፓኪስታን የኢፌድሪ ኤምባሲ ተግባራዊ መደረጉን ገልጸዋል። ሰሜን ኮሪያ ለሩሲያ የጦር መሳሪያ የምታቀርብ ከሆነ ዋጋ ትከፍላለች ስትል አሜሪካ አስጠነቀቀች። ፒዮንግያንግ ከሞስኮ ጋር በድብቅ እየተደራደሩ መሆኑን ደርሼበታለሁ የሚሉት የነጩ ቤተ መንግስት ከፍተኛ የስራ ኃላፊ ከዚህ ድርጊት እንድትቆጠብ ማስጠንቀቂያ ሰጥተዋል። የአሜሪካ ብሔራዊ የደህንነት አማካሪ ጃክ ሱልቫን ሰሜን ኮሪያና ሩሲያ የሚያደርጉት የጦር መሳሪያ ስምምነት በፍጥነት እየተከናወነ መሆኑን ገልጸዋል። ይህም በዩክሬን ያለው ጦርነት በማባባስ በተጨማሪ ግዛቶች በሩሲያ እንዲያዙ የሚያደርጉ ነው ያሉት ኃላፊው ሰሜን ኮሪያ ከድርጊቱ የማትታቀብ ከሆነ በዓለም አቀፍ ማህበረሰብ ዋጋ ትከፍላለች ሲሉ አስጠንቅቀዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን እና የሩሲያው አቻቸው ቪላድሚር ፑቲን ሊገናኙ ነው የሚል ስጋት ከነጩ ቤተ መንግስት እየተገለጸ ይገኛል። ባለፈው ወር የሩሲያ መከላከያ ሚኒስትር ሰሜን ኮሪያ የጎበኙ ሲሆን የሁለቱ ሀገራት መሪዎችም ደብዳቤዎችን መለወጣቸው ተገልጿል። በአሜሪካ መግለጫ ሆነ በጉዳዩ ላይ ግን ክሬምሊን ምንም ከማለት ተቆጥባለች ሲል የዘገበው አልጀዚራ ነው። ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ። ወደ ጉዳያችን መለስ። ቀደም ሲል እንግዲህ ከህክምናው ጋር ተያይዞ በተለይም ደግሞ በጣም በጥቂት ኃይል ስለ ህክምና ስለሚሰጡ ሐኪሞች አንስተን ነበር እና የልብ ህክምና ማዕከልን አንስተን ነበረ። እንግዲህ ስናነሳ እንግዲህ ሐኪሞች የሚሰጡትንም አገልግሎት እንደዚሁ አንስተናል። ባልደረባችን ሳራ ሳህለ ስላሴ በተለይም በዚሁ የህክምና ማዕከል አገልግሎቱን ህክምናውን ከሚሰጡ ከአንድ ዶክተር ጋር ቆይታ አድርጋለች። ዶክተር ሽቢቆም ታምራት ናቸው። ከ450 በላይ በሚሆኑ የልብ ህክምናዎች ላይ ተሳትፈዋልና አጠቃላይ የእሳቸውን ተሞክሮ እንዲት አካፍለናለች። አብራችሁን ቆዩ። ስሜ ዶክተር ሽቢቆም ታምራት እባላለሁኝ። በልብ ማዕከል ኢትዮጵያ ውስጥ የህፃናትና አዋቂዎች ቀዶ ህክምና ስፔሻሊስት ሐኪም ነኝ። በአብዛኛው ያው በጠዋት ነው የምነሳው። ለ12 ሰዓት 20 ጉዳይ አካባቢ እነሳለሁኝ። ወዲያው ነው ስፖርት እንቅስቃሴ ነው የማደርገው። ያንን ካደረግኩ በኋላ ቁርስ ተመግቤ ልወጣ እችላለሁ። እዛ ወደ ስራ ገበቴ ነው ቀጥታ የምመጣው ማለት ነው። በአብዛኛው በሚባል ደረጃ ህፃናትን ነው የምናክመው። አልፎ አልፎ ደግሞ አዋቂዎችንም እንደዚሁ የልብ ቀዶ ህክምና ተደራሽ እናደርጋለን። ማዕከሉ በተለያየ ጊዜ የልብ ቀዶ ህክምና ሰርች ለማሰልጠን ውጭ አገር ልኮ ነበረ። አንዳንዶቹ በዛው ይጠፉ አሉ፣ አንዳንዶቹ ደግሞ ትቶ ይመጡ አሉ እና ፈታኝ ነበረ ለማዕከሉ። ሶኔና ስራ ባልደረባዬ የዛሬ 9 ዓመት ገደማ ነው የተላክነው ለስልጠና። እዛ 3 ዓመት ነው የቆየ ነው። ተመልሰን መተን በአሁን ሰዓት በቻልነው አጋጣሚ ሁሉ የልብ ቀዶ ህክምና ተደራሽ ማድረግ እየሞከር ነው ያለ። በኋላ ላይ ለመጡት ባለሙያዎች ቀሎላቸዋል በተወሰነ መጠን ቢሆን። ምክንያቱም የልብ ቀዶ ህክምና ባህሉን በተወሰነ መንገድ አላምደነዋል ማለት ነው። በዛ ነው ግን ይበልጥ የሚጠበቁብን ብዙ ስራዎች አሉ። በአሁን ሰዓት በጣም ጥቂት ከሚባሉ ልብ ቀዶ ህክምና ዘርፎች በስተቀር ሁሉም ልብ ቀዶ ህክምናዎች እዚህ ሀገር ውስጥ መከናወን ይቻላል። እንደዚህ ረጅም ሰዓት በሚለው ካልሽኝ አንድ ታካሚ የሰራሁት ነበረ። በተለይ አሁን አይምሮ ላይ መጣልኝ። በጣም ተጎድቶ ነበር በልብ ህመሙ ምክንያት እና ያ ቀዶ ህክምና ኦልሞስት 9 ሰዓት ነበር የፈጀብኝ የነበረው እና
አንዳንዴ በመሃል እየሰራች ተስፋስ ቆራጭ ሆነ ግን ታይበት ሁኔታ ነበር በትግስት በእልህም ጭምር ነበር የተወጣ ነውና ታካሚው ራሱ መትረፉን ራሱ ተጠራጥሯልና ማስተዋወሶ ልክ እንደጨረሰ እና መቀደቀ ነቀለቀ እንደነቃ የጠየቀው ነገር ምንድነው የሚበላ ነገር ያላችሁ ወይ ነው ያለውና አራሰውም ያንን አጋጣሚና አሁንም ድረስ ምርጫቸው ውጭ ሀገር ይመስላቸዋል እና ብዙ ሰዎች ብዙ ታሪኮች ሰምተናልኛልና ሳታማክሩን እኛን ሳታገኙን አባካቹ ወለቀዱ ከመና ውጭ አትሂዱ ካንኖርዚያችን ለልብ ህመም ያጋለጡ ነገሮች አሉ ካበላላችን ከንቅስቀሳችን ከሁሉም ነገር ማለት አንኖራችን በተቃላ ስለዚህ እነዚህ ነገሮች በተሻለ መንገድ መስራት ይቻላል እንዲሁም ደግሞ ልብ ቀዱ ከነ በጣም ተለፍቶበት የሚሰራ ነገር ነው እና ከተተላ ለማድረግ መዳኒት አለ መውሰድ ራስ ላይ ሞትን የመወሰን ያክል ነው የልብ ህክምና ልብ ገተያዘ ነውና ሀዘንታን ይጠይቃል ከልብ የሆነ ተነሳሽነትን ይጠይቃል ያው ታካሚዎቹ ታቂያለሽ ከምን እንደመጡ ምን ያህል ተቸገሩ እንደነበር ታቂያለሽ በልብ ነው ምክንያትና ቀዶ ህክምናውን ስትሰሪ ልብ ያው ቆማ ነው የምትሰራው ታካሚ ቀዝቅዟል ትንፋሽ የለም የበዛ ጊዜ ማሽን ላይ ነው ያሉትና ሁሉ የሚያስደስትሽ ነገር ምንድነው ቀዶ ህክምናሽን ልክ ጨርሰሽ ከማሽኑ ተላቂ ስትይ ልቧ መምታት ስትጀምር የምታዩ እንቅስቃሴ ሁሉ ጊዜ አዳዲስ ነው የሚያስደስትሽ ከተም ያ ስኬቲሽን ይነግርሻል ማለት ነው ይሄ ለቀጣዩ አዘጋጅሻለሁ እኔ ከተው ደግሞ ያኛውን ሰሰራ ያልሽ ነው የምትይዙና ራሱ በራሱ ያበረታታሽ የሚሄድ አይነት ነገር ነው ስለዚህ ወደፊት ነው የምመኘው አላቂቃ ያንሰኝ ይሆን ይሄንን ህመምተኛ መስራት አልችል ይሆን የሚለው ነገር ሐሳቤ እንዲኖር አይፈልግም እዚህ በነጻነት ሁሉንም ታካሚዎች ተደራሽ ማድረግ የሚቻልበት ሁኔታ ሆኖ ቢገኝ ማዕከሎች ተስፋፍተው በደም በውቃም እንደዚሁ በአላቂቃም በሁሉ ነገር ተሟልተው ቢስፋፉ በክልል ደረጃም ተደራሽነት ቢኖራቸው እንዲሁም ደግሞ የሰልጣኞችን ቁጥር ደግሞ እንደዚህ ጨምሮ ወይንም አገልግሎት የሚሰጡትን ታካሚ ባለሙያዎች እንዲቁጥራቸው ጨምሮ በየቦታው እንደ ልብ ተደራሽ ቢሆን እጅግ በጣም ደስ ይለኛል። እሺ አይዞት። ስምና ተግባራቸው የገጠመላቸውን ዶክተር ሽቢቆም ታምራትን ነበር አነጋግረን የተመለስነው። አሁን ደግሞ ወደ ሌላ ጉዳይ ልናልስ ነው፣ ወደ አዲስ አበባ ታክሲዎች ጉዳይ። አዎ፣ ዛሬ የአገልግሎት ቀን ነው፣ የአገልጋይነት ቀን ነው እያልን መረጃዎችን ወደ እናንተ እያደረስን ነው። እንዲሁም ደግሞ በተለያዩ የከተማዋ አካባቢዎች የሚገኙ የመንግስት የስራ ኃላፊዎች እየሰጡ ያሉ አገልግሎትንም እያስቃኘናችሁ ነው የምንገኘው። ቀደም ሲል እንግዲህ የአገልግሎት ቀንን ስናነሳ ዛሬ የነጻ የሆነ የትራንስፖርት አገልግሎት ይሰጣል። በዚህ ሰዓት እየተሰጠ ነው የሚገኘው። አንድ ሰዓት ጀምሮ ነበር መስጠት የተጀመረው። ይሄንን በሚመለከት ደግሞ ከእናንተ ጋር ቆይታ እናደርጋለን። እዚህ ስቱዲዮ እንግዳ ጋብዘን ሐሳቦችን እናነሳለን። አዎ፣ እንግዳችን አቶ አያሌው ስዩም የአዲስ አበባ የታክሲ ማህበራት ሰብሳቢ ናቸው። እዚህ በማለዳ ስቱዲዮአችን ስለመጡ እናመሰግናለን። አቶ አያሌው እናመሰግናለን። መልካም። ወደ ጥያቄያችን ስናመራ ቀደም ሲል እንግዲህ ዛሬ የጳጉሜ 1 ነው፣ የአገልግሎት ቀንን አስመልክተን የተለያዩ ነጻ የሆኑ አገልግሎቶች እየተሰጡ ነው። ከዚህ ውስጥ አንዱ የትራንስፖርት አገልግሎት ነው። ዛሬ ከአንድ ሰዓት ጀምሮ ነጻ የሆነ የትራንስፖርት አገልግሎት ለሁሉም የህብረተሰብ ክፍል እየተሰጠ ነው የሚገኘው እና ምን አይነት ዝግጅት አድርጋችኋል? በምን መልኩ እየሄደ ነው የሚገኘው? ምናልባትም መረጃዎችን የመለዋወጥ እድሉ አሉት እና ይህንን ቢያነሱልን። በጣም አመሰግናለሁ። እንግዲህ ዛሬ የአገልጋይነት ቀን ነው። ያው በተለይ እዚህ የሚኒባስ ታክሲ ውስጥ ያሉ አካላት 365 ቀን አገልግሎት ላይ ናቸው ያሉት። ከዚህ ከ365 ቀን አንዱን ቀን ለህብረተሰቡ የነጻ አገልግሎት በመስጠት ኃላፊነትን ለመወጣት እየሰራን ነው የምንገኘው። ይህንን ለማድረግ አጠቃላይ የሰሞኑ ዝግጅታችን ከማህበራቱ ከአሽከርካሪዎች ጋር ውይይት አድርገናል። ስለዚህ በተለይ ሙሉ ቀን እንኳን መስጠት ባንችል የአገልግሎት ቀንን ምክንያት በማድረግ አንደኛ ታክሲ እያሽከረከሩ በኃላፊነት ለሚያሽከረክሩ የትራፊክ አደጋ ለጠበቁ ለህብረተሰቡ ቀን ላይ የሆነ አገልግሎት ለሚሰጡ አሽከርካሪዎቻችንም ለማመስገን አገልጋዮችን፣ ከዛ ውጭ ለተገልጋዩ ህብረተሰብ ደግሞ ቢያንስ ዛሬ ማለዳ
ጧት ወደ ቢሮ ወደ ስራ በሚሄድበት ጊዜ የነጻ ትራንስፖርት አገልግሎት ብንሰጠው እሱ ደግሞ ቢሮው ሲደርስ እሱም ለሌሎች አገልግሎት ሰጪዎች የተሻለ ነገር ማድረግ ይችላል የሚለውን ነገር ታሳቢ በማድረግ ቅድመ ዝግጅቶቻችን አድርገን ዛሬ በማለዳው የመንግስት የሥራ ኃላፊዎች በተገኙበት ስራውን አስጀምረን አሁን አገልግሎት እየተሰጠ ነው። እንደው ቀጣይስ ምን መሆን ያለበት? በተለይ ታክሲ ብዙ የሚነሱ ችግሮች አሉ። እርግጥ ነው ካለው ከትራንስፖርት መጨናነቁ አንጻር ሊሆን ይችላልና ታክሲዎች ላይ የሚነሱ ችግሮች አሉ። ደንበኛን በትክክል ያለ ማገልገል፣ የማመናጨቅ፣ መስመር የመቀየር እንደዚህ አይነት ነገሮች አሉና በምን መልኩ ነው ከዚህ በኋላስ እንደው ባለ ታክሲዎችና ደንበኞች መሄድ ያለባቸው ብለ ያስባሉ? አገልግሎት ስቀል ላይ ሆነ ሲላስቡ ምናልባት እንግዲህ ይህንን የመጣንባቸው ጊዜያቶች በተለይ የኛን አገልግሎት የሚፈልጉ ሰዎች በብዙ መንገዶች በጣም ቅሬታ ውስጥ እንዳሉ እናውቃለን። በተለይ አዲስ ዓመት ሲመጣ እንደው የተሻለ ነገር ለማድረግ ይህንን መነሻ አድርገናል። በሚቀጥሉት ጊዜያት ግን በተለይ ስነ ምግባር ጋር የተያዙ ነገሮችን እኛም ጠንክረን ሰርተንበት እንደው የህብረተሰቡን እርካታ እንኳን ማረጋገጥ ባይቻል ቅሬታ የማይነሳበት አገልግሎት ለመስጠት የጋራ መግባባት ላይ የደረስንባቸው ጉዳዮች አሉ። ዛሬ ግን በአጠቃላይ ከተማ ውስጥ ባሉ ከ220 በላይ በሚሆኑ መስመሮቻችን 5253 ሚኒባስ ሰማያዊና ነጭ ታክሲዎች እንዲሁም ደግሞ ሃይገር ባሶች፣ ድጋፍ ሰጪ የከተማው ሚኒባሶች በአጠቃላይ በከተማ ውስጥ ከጧቱ 1 ሰዓት እስከ 3 ሰዓት የሚሰጡት አገልግሎት በመቶ ሺዎች ለሚቆጠሩ ሰዎች ጧት ላይ ብቻ አገልግሎት እንሰጣለን ብለን እናስባለን። ስለዚህ ይሄንን እንደ ገጽ በረከት እናቀርብና ለአገልጋዮቻችን በሚቀጥሉት ጊዜ ሰንቅ እንዲሆነን ለማድረግ እየሰራን ነው። ምናልባት የመጨረሻ እናደርገውና ነፃ መሆኑን ማወቅ ይፈልጋል አይደል ህብረተሰቡ? ያለችን ጥቂት ሰዓት ነው፣ እስከ 3 ሰዓት ነው አገልግሎት የምትሰጡት። ነገር ግን በምን ይወቅ ካለበት አካባቢ ወደ ሌላ አካባቢ ነፃ አገልግሎት እንደሚሰጠው በምን ይረዳ የሚለውን ነገር ቢነግሩን። እንግዲህ ከዝግጅቶቻችን አንደኛው ከሁሉም የተራ አስከባሪ ማህበራት ጋር የጋራ መግባባት ላይ ደርሰን ሰው በተሰለፈበት ቦታ ተራ አስከባሪዎችም የአገልግሎት ክፍያ አይቀበሉም። የተሰለፈው ሰው የመጡት ታክሲዎች በሙሉ ሙሉ በሙሉ ቁጥጥሩ አመራሩ ምታች ወርዶ እየሰራ ነው። ከዛ ውጭ ግን በሚኒባሱ የፊት ለፊት መስታወት ላይ በዚህ ታክሲ ውስጥ የነጻ አገልግሎት ይሰጣል የሚል ሰው አይቶ እንዲገባ ለማድረግ ጥረት አድርገናል። ከሞላ ጎደል ይህንን ለመስራት ሞክረናል። መልካም። በጣም አሪፍ። እናመሰግናለን አቶ አዩአሌ ስዩም፣ የአዲስ አበባ የታክሲ ማህበራት ሰብሳቢ ለሰጡን ማብራሪያ። ትልቅ ነገር ነው በአገልግሎት ቀን ላይ ይህን ማድረግና መልካም ቀን ይሁንልዎት። መልካም። እናመሰግናለን።